በውይይት መድረኩ የተገኙ የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ጌሾ ባለፉት ሁለት ዓመታት ክልላዊና ብሔራዊ ፈተና ውጤት ዝቅተኛ መሆኑን አስረድተዋል በመሆኑም ከዚህ ውድቀት ለመነሳት የመምህራንና የትምህርት ቤት አመራሮችን አቅም ማሳደግ እንደሚገባ ርዕሰ መስተዳድሩ አሳስበዋል ለርዕሰ መስተዳድሩ አክለውም ክልሉ ሀገር አቀፍ ተወዳዳሪ እንዲሆን የመምህራን አቅም ለመስራት ያስፈልጋል ብሏል እንዴት ነው ክልላችን ውስጥ የሚገኙ የሁለተኛ ደረጃ ትምህርት ቤቶች በሀገር አቀፍ ደረጃ ተወዳዳሪ ሊሆኑ የሚችሉት እኛ ከሀገራዊ አበረጁ በጣም ዝቅ በጣም ዝቅ ያለን በ12ተኛ ክፍል ፈተና ውጤት ያለፉ ተማሪዎች ቁጥር ስናሰላ ማለት ነው ይህንን እንዴት ነው ማሻሻል የሚቻለው ከትምህርት ሰክተሩ በተለይ ከብዙሀኑ መምህራን የሚነሱ በርከት ያሉ ጥያቄዎች አሉ እነዚህን እንደኛ ክልልም ሲነሱ ከነበሩት ውስጥ አንዳንዶቹን ለመፍታትም ሙከራ ተደርጓል ሌሎቹ ደግሞ በየደረጃውም እየተፈቱ ያሉት አግባቦች አሉ የክልሉ መንግስት ለተማሪዎች ውጤት መሻሻል አቅሙ በሚችለው ሁሉ እንደሚደግፍም ጠቁሟል። በክልሉ በምክትል ርዕሰ መስተዳድር ማድረግ የማኅበራዊ ክላስተር አስተባባሪ ና የትምህርት ቢሮ ኃላፊ አቶ አልማዝ ወዴ የተማሪዎች ውጤት ማሻሻል ላይ ይረዳሉ የተባሉ የተለያዩ የውይይት ሰነዶችን አቅርቧል ሁላችሁም እንደምታውቁት አሁን ባለንበት ሁኔታ በትምህርት ሰክተር ውስጥ በርካታ ሪፎርሞች እየተደረጉ ይገኛሉ ከነዚህ ሪፎርሞች ውስጥ አንዱ የትምህርት ምዘናና ፈተናዎች አገልግሎትን ማዘመን አለብን ተብሎ እንደ ሀገር በተጀመረው ስራ አጠቃላይ የተማሪዎቻችን ውጤት ከጊዜ ወደ ጊዜ እያሽቆለቆለ እንዳለ የትምህርት ጥራትና የተማሪዎች ውጤት በእጅጉ እየቀነሰ እንዳለ ማየት ችለናል በክልሉ 182 ሁለተኛ ደረጃ ትምህርት ቤቶች ሲገኙ 69 ከመቶዎቹ ከደረጃ በታች እንዲሁም 20 ትምህርት ቤቶች ደግሞ ርሳነ መምራን የሌላቸው መሆኑንም አቶ አልማው አስታውቋል የተማሪዎች ተሳትፎ 57 በመቶ ሲሆን 34 በመቶዎቹ እንደሚያቋርጡ የተናገሩት አቶ አልማው ዘውዴ መጠነ ማቋረጥን ከመቀነስ አኳያ ልዩ ክትትልና ድጋፍ እንደሚያስፈልግ አሳስበዋል በክልሉ 528 ትምህርት ቤቶች የስምቲያ ክፍል ተማሪዎቻቸውን ወደ 9ጠነኛ ክፍል አንድም ተማሪ ማሳለፍ ባለመቻላቸው የሁለተኛ ደረጃ ተማሪዎች ተሳትፎ ዝቅ ኛ እንዲሆን ማድረጉንም ተናግሯል ለትምህርት ቤት መሠረታዊ ግባት ከሚባሉት ውስጥ 22 ትምህርት ቤቶች ቤተ መጻሕፍት የላቸውም ሲሉም ገልጿል ከዚህ በተጨማሪም 157ቱ የኢንተርኔት አገልግሎት ያልተዘረጋላቸው ሲሆን 85ቱ ቤተ ክፍል አላሟሉም ተብሏል በክልሉ ሁለተኛ ደረጃ ተማሪና መምህራን ጥምረት አንድ ለ15 ቢሆንም የሙያ ብቃት ከወሰዱ 1750 መምህራን መካከል 167ቱ ብቻ የምስክር ወረቀት ማግኘታቸውን አቶ አልማው አብራርቷል 372 የትምህርት ቤት አመራሮች የሙያ ብቃት ፈተና የወሰዱ ሲሆን ስምንቱ ብቻ የምስክር ወረቀት ማግኘታቸው በሰነዱ ተመላክቷል የውይይቱ ተሳታፊዎች በበኩላቸው በክልሉ ሁለተኛ እርጃ ተማሪዎች ውጤት ማጣት የጋራ ውድቀት በመሆኑ ውጤት ለማምጣት በጋራ መስራት እንደሚገባ ተናግረዋል